ተወለደ ያለ መድኃኒት ስሙን እናክብር በቀን በለሊት ተወለደ ያለ መድኃኒት ስሙን እናክብር በቀን በለሊት አንቺ ልጅ ልጸልይልሽ እኔ አሁን በመንፈሴ ምን አያለው ፎቶሽ ላይ ጠንቋይ ቤት እየተደገማ ያለው የሰማሽ ነው እየተደገማ ያለው ጨርቅሽን ጥለሽ እንድታብጪ ሀገር እንድትለቂ አንቺ ብቻ አይደለም በቤተሰቦች ውስጥሽም ዙሪያ ላይ የተሰራ የክፋት አሰራር አያለው ከዛው ዛሬ ጌታ ያወጣሻል አሜን ያላችሁ ኤም ፕሮፌሲ ምናገረው ለሷ ብቻ አይደለም እዚህ ጉባኤውስ ብዙዎቻችሁ እየተመተተባችሁ እየተደገመባችሁ የጥንቆላ ስራ እየተሰራባችሁ ያላችሁ ሰዎች ዛሬ ማታ በኢየሱስ ስም ነጻ ትወጣላችሁ አሜን እስቲ ዛሬ ነጻ ወጣለሁ ብሉ እስቲ ዛሬ ነጻ ወጣለሁ አላብድም በይ እስቲ አልሞትም በይ በኔ ላይ የተሰራ የጨለማ መሳሪያ ፈረሰ በይ ፈረሰ አሜን እሺ ሮቤ የሚባል ሰው ታውቂያለሽ ወንድሜ ነው ሮቤልን ዛሬ ከሞት አስመልጠነዋል አሜን የት ነው ያለው ሮቤል ውጭ ሀገር ነው ኳታር ነው ይኸውልሽ አሁን በሱ ላይ የተሰራ የክፋት አሰራር አያለሁ ያለ ቪዛ ያለ ትራንስፖርት ወደ ኳታር ገብተን ወንድሟን ነጻ እናወጣዋለን አሜን ይኸውልሽ ይሄ ልጅ ይሰራል መከናወን በህይወቱ ላይ የለም ሁልጊዜ ነገሩን የሚያጨናግፍ መንፈስ አለ ይሄን የጭንገፋ መንፈስ ሰብሬዋለሁ በጣም ነው የሚለፋው በጣም ነው የሚደክመው በጣም ነው የሚሰራው ነገር ግን ስኬት የለውም ፍሬማ አይደለም የሆነ የሚመጣ ባክግራውንድ አያለው ከዛ ጋር ተያይዞ ያለ ገመድ ሰንሰለት ከእግሩ ስር ሲቆረጥ አያለው ተፈሪ የሚባል ሰው ታውቂያለሽ ከዛ የመጣው መርገም ጌታ ሰብሬዋለሁ አለ እስቲ አንድ ሰው ጮህ ተሰበረ ይበል እስቲ ተሰበረ ድኛለሁ እነሄማ ድኛለሁ ዳግመኛ ተወለጃለሁ ከፈርጉለት ጆቻችሁ ቁጭ በሉና ከፈርጉለት ጆቻችሁ በእናንተ ላይ በቤተሰባችሁ ላይ የተደገመውን የድግም ኃይል በሙሉ ሰብሬዋለሁ አሜን ሰብሬዋለሁ አሜን ከእናት ከአባት ከቤተሰቦቻችሁ የሚመጣውን የመርገምን ኃይል የመርገምን ጉልበት በኢየሱስም ዛሬ ማታ ሰብሬዋለሁ አሜን እስቲ አንድ ሰው ተሰበረ ይበልስ ተሰበረ አመለጥኩኝ ይበልስ አመለጥኩኝ እንዴ ይላል አንተ እመን አንተና ቤተሰቦች ትድናላችሁ አንድ ሰው ለራሱ ብቻ አይደለም ለቤተሰቡ ጭምር አምኖ ቤተሰቡን የሚያስመልስ ሰው አለ አሜን ማን ነው የሚያምን ካለ ጮህ አሜን ብሎ ይውሰድስ አሜን ሲያመልጣለው ብሎ ሲ አመልጣለው አልሞትም በይ አልሞትም አላብድም በይ አላብድም አሜን አሜን የሆነ ፎቶሽ ላይ እኮ ሲመተት ነው ማለት ጫት እየቃሙ እየተፉ እንዴትሁን እንዲያትሁን እንዴትሁን ቤቴልም የሚል ስም ታውቂያለሽ የኔ ስም ነው አሜን አረንዴን ግሩም ድንቅ ነው እግዚአብሔር ለኔ ያረገው አብዝቶ ህይወቴን ባርኳል ሰላሙ ሰላሜ ሆኗል አረንዴት ግሩም ድንቅ ነው እግዚአብሔር ለኔ ያረገው አብዝቶ ህይወቴን ባርኳል ሰላሙ ሰላሜ ሆኗል ገረመኝ እኔ ገረመኝ ኢየሱስ ከሞት አዳነኝ እሰይ ስምሽን ከዛ ከጨለመው ቤት ውስጥ በኢየሱስም ዛሬ ማታ አውጥቼዋለሁ አሜን አሜን ይኸውልሽ ከዚህ ቀን ጀምሮ በይሲ ከዚህ ቀን ጀምሮ የኔ ነገር ሁሉ በይሲ የኔ ነገር ሁሉ ተከፈተ በይሲ ተከፈተ ተለቀቀ በይሲ ተለቀቀ ይኸውልሽ ምንም ነገር ጀምረሽ የጨረሽው ነገር የለም በህይወትሽ ሁሉ ነገር ነው የሚጨነግፈው ከዚህ ቀን በኋላ አሜን አሜን እሺ አበቃ በሉ እሺ አበቃ ክብረት የሚባል ሰው ታውቂያለሽ ወንድሜ ነው ኦሶ አሻ አንድ ሰው ለጌታ ክብር ያጨብጭብለት እሺ
ይኸውልሽ አንድ እግዚአብሔር መልአክ በትሪ የሞላ ፍሬም ይመስሉ የተከማቸ ነገር ሲሰጥሻለሁ እና እግዚአብሔር እንደዚህ በላት አለ ከዚህ ቀን ጀምሮ አለ ልጄን በነገር ሁሉ ፍሬያማ አደርጋታለሁ አለ ቆሚስ ጫብጭኝስ አይኔኒ ከዛሬ ጀምሮ በይስ ከዛሬ ጀምሮ በነገር ሁሉ በይስ በነገር ሁሉ ፍሬያማ እሆናለሁ እሰሪ አገልግሎት ነው አንተ ቆም የሚያክፈ ሚዛ አባት ነው ያጣው ያንከራተተን ሰይጣንን ታንከራተተዋል እሺ አሜን ቤተሰብን ዘርማን ዘረን ያንከራተተውን አውሬውን ታንከራተተዋል አሜን የሰማነው አዎ እስቲ ሰይጣንን በል እስቲ ሰይጣንን እበቀለዋለሁ በል እበቀለዋለሁ ስለዚህ አርፈ እንድትበቀል መጀመሪያ በቃሉ መታጠቃለህ አሜን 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 አዎ ስለዚህ አስጀምሩት ከሚቀጥለው ሳምንት ጀምሮ ባይብል ይዘ ማስተዋሻ ይዘ እስክሪብቶ ይዘ ስራት ይዘ ሽማራለህ እሺ ማራለሁ በቃ ከኔ ጋር አብረህ ታገለግላለህ አሜን ሃሌሉያ ሰይጣንን በቀለዋለሁ በለ ሰይጣንን በቀለዋለሁ አንቺ ደግሞ ዛሬ ተዘጋጂ እሺ ሰይፍ አሜን ተቀበለሽ ነው መጥቶች አሜን በኢየሱስ ሃሌሉያ አሜን አሜን ያለሽ የሰይጣንን አንገት አንገት የምትቆርጭበት አሜን አሁን አንዳንዶቻችሁ ጌታ የሚፈልጋችሁ ዓላማ አለ በነገራችን ላይ ለዛ ዓላማ ጌታ እግዚአብሔር ይለያቸዋል አሜን ክብር ለኢየሱስ ይሁን አሜን ልክ ኤ ፊሊጶስ ላይ የመጣው ቅባት ዊዳኮሶኮቶኮቦሺ እስጢፋኖስ ላይ የመጣው ቅባት ያ ቅባት ባንቺ ላይ ይገለጣል አሜን በኢየሱስም ይሁንልሽ አሜን ለሚል በኢየሱስም ይሁንለት አሜን ቆሜ አንቺ ደግሞ አንቺ ደግሞ ፕሮፌቲክ የሆነ መጎናጸፊያ አሜን እስቲ እኔ በይ እስቲ እኔ እግዚአብሔር ከመያስነሳቸው እግዚአብሔር ከመያስነሳቸው ሴት ነቢያቶች መካከለ ሴት ነቢያቶች መካከለ አንዷ አንዷ እኔ ሆኜ እኔ ሆኜ እገለጣለሁ እገለጣለሁ አውሬው አውሬው አያገኘኝም አያገኘኝም በኢየሱስ ማይኖች ሽከፈቱ ከዚህ ቀን ጀምሮ ብዙዎቻችሁ ከራስ ከማየት ወጣችሁ ለሰው ማየት ወደምትችሉበት ለሰው መስማት ወደምትችሉበት ወደዛ ዳይመንሽን በኢየሱስ ስም አስገባዋቸው አሜን